ያከብነኝ ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። በባለፈው ቪዲዮአችን የቻፕተር 12ኛ ክፍል ቻፕተር 2 ፓርት 1 ቪዲዮ ሰርተናል፣ ሌሰን ሰርተናል። ከዛ የሚቀጥለውን ዛሬ እንሰራለን፣ ዲስከስ እናደርጋለን ማለት ነው። እንግዲህ የመጀመሪያው በባለፈው ቪዲዮአችን ዲስከስ ያደረግነው ለማስታወስ ያህል about two dimensional motion እና projectile motion ምን እንደሆነ ዴፊኒሽኑን እነዛን እና horizontal projection ምን እንደሆነ ዲስከስ አድርገናል ማለት ነው። two dimensional motion is a kind of motion that takes place under the influence of gravity in the air in the trajectory path without engine or motive force እንደዚህ የሚሆን ከሆነ ሞሽን ምን ይባላል ማለት ነው? projectile motion ብለን እንጠራዋለን ማለት ነው። ሌላኛው ያየነው እንግዲህ ምንድነው ፕሮጀክታይል ሞሽን ላይ ሶስት አሳምፕሽኖች አሉ። እነሱም ሬዚስታንስ ኔግሌክት መደረግ አለበት፣ ሮቴሽን ኦፍ ኤርዝ ሃዝ ኖ ኢፌክት ኦን ፕሮጀክታይል ማለት አለብን። ማለት የመሬት መሽከርከር በራሷ ዛቢያ ስትሽከረከር በፕሮጀክታይል ሞሽን ላይ ምንም አይነት ተጽዕኖ የለውም ብለን መውሰድ እንችላለን ማለት ነው። ከዛ በተጨማሪ ደግሞ ግራቪቴሽናል አክሰለሬሽን ወይም ጂ ኮንስታንት ነው ብለን ወስደናል ማለት ነው። ሌላው ያየነው about types of projection ነው። ፕሮጀክሽን አይነቶች ሶስት ናቸው ሜይንሊ። የመጀመሪያው vertical projection ነው። it's a one dimensional projection ነው። ልክ እንደ ፍሪ ፎል ኮንሲደር አድርገን ሁሉንም አምስቱን ኢኩዌሽኖችም አፕላይ በማድረግ ትሪት ማድረግ እንችላለን ማለት ነው። ስለዚህ የተለየ አዲስ ነገር የለውም እዚህ ጋር። ሁለተኛው ያየነው ደግሞ ምንድነው about horizontal projection ነው። ይህ ደግሞ ኦብጀክቱን just horizontally ከሆነ ከፍታ ላይ ከመሬት ከፍ ብለን በሆነ ከፍታ ላይ horizontally with 0 degree ስሮ የምናደርገው ከሆነ ያ ፕሮጀክሽን ምን ይባላል ማለት ነው? horizontal projection ብለን እንጠራዋለን ማለት ነው። ከዛ የሚቀጥለው እንግዲህ ሶስተኛው የፕሮጀክሽን አይነት ምንድነው ማለት ነው? ኢንክላይንድ ፕሮጀክሽን ነው። እንግዲህ ዛሬ ሌሰናችን ይሄኛው እዚህኛው ርዕስ ላይ ይሆናል ማለት ነው። ታዲያ ወደ ዛሬው ትምህርት ከመሄዳችን በፊት ሁላችሁም ላይክ እንድታደርጉ፣ ሰብስክራይብ እንድታደርጉ፣ ሼር እንድታደርጉ ጠይቃለሁ። ለብዙ ተማሪዎች እንዲዳረስ ላይክ በማድረግ ሰብስክራይብ እና ሼር በማድረግ ተባበሩ ላለው ወደ ሌሰናችን እንቀጥላለን። ኦኬ እንግዲህ የዛሬው ሌሰናችን about inclined projection ነው። inclined projection is a type of projection which is initially the object thrown with a certain inclination from the horizontal reference. For example, if this black line is our reference frame, then the object is going to be launched with a certain inclination theta. Such kind of throwing, such kind of projection is known as inclined projection ብለን እንጠራዋለን ማለት። ስለዚህ inclined projection የሚባለው እና ከሆሪዞንታል ፕሮጀክሽን የሚለየው በምንድን ነው ማለት ነው? በሆነ አንግል ከሆሪዞንታል ከሰርፍ ከዚህኛው ለምሳሌ ይሄ ሪፈረንሳችን ቢሆን ከዚህ አንፃር በምን ያህል ዲግሪ በተሰጠን በአንድ በሆነ ዲግሪ ያክል ኢንክላይንድ አርገን ፕሮጀክት የምናደርገው ከሆነ ምን ይባላል ማለት ነው? ኢንክላይንድ ፕሮጀክሽን ብለን እንጠራዋለን ማለት ነው። ታዲያ ከሆሪዞንታል ፕሮጀክሽን በምን ይለያል? ኢኒሻል ሞሽኑ ብቻ ነው የሚለየው እንጂ ሌላው ነገር በሙሉ ተመሳሳይ አንድ አይነት ነው ማለት ነው። ኢኒሻል ሞሽናቸው ቅድም እንዳልኳችሁ ይሄኛው ሆሪዞንታል ፕሮጀክሽን ሆሪዞንታል ዊዝ 0 ዲግሪ ነው የሚለቀቀው። ይሄ ግን ዊዝ ሰርተን ኢንክሊኔሽን ስለሚለቀቅ ኢንክላይንድ ፕሮጀክሽን በዚህ ይለያል ማለት ነው። ታዲያ እዚህ ጋር እንደምታዩት እንግዲህ አንግል ቴታ አለ፣ ኢኒሻል ቬሎሲቲ አለ። እንደ ሆሪዞንታል ፕሮጀክሽን the initial velocity is exactly the same as the initial velocity in the x direction ነው ብለን ነበረ። አሁን ግን ቪኖቱ እና ቪኖት ኤክሱ እኩል ሊሆን አይችልም። ሁለቱም ኮምፖነንቶች at the initial time we have initial velocity in two directions. The first one, for example, this is the vertical component of the initial velocity which is v naught y የምንለው እዚህ ጋር ይኖረናል ማለት ነው። ባለፈው ሆሪዞንታል ፕሮጀክሽን ላይ በባለፈው ቪዲዮ ዲስከስ እናደርግ ዜሮ እንደነበረ አይተናል። አሁን ግን v naught y-ያችን ዜሮ አይሆንም ማለት ነው። ሁለተኛው ኮምፖነንታችን ደግሞ የሚሆነው ምንድነው? ከዚህች እንነሳና ወደዚህ የሚሄድ ማን አለን ማለት ነው? v naught x ትኖረናለች ማለት ነው። ስለዚህ ሁለት ኮምፖነንቶች ኢኒሻሊ ይኖረናል። ታዲያ ይችን ትሪያንግሏን ብንወስዳት ራይት አንግል ትሪያንግል ትሰራለች ማለት ነው። ለምሳሌ በዚህ አቅጣጫ we have v naught አለች እነዚህ ጋር፣ እንደዚህ ደግሞ ማን ይኖረናል ማለት ነው? we have v naught x አለን። ቨርቲካሊ ዳውንዋርድ ደግሞ ማን አለን ማለት ነው? v naught y ይኖረናል ማለት ነው። ስለዚህ እዚህ ጋር 90 ዲግሪ ስላለ we can consider just like right angle triangle እና right angle triangle ከሆነ ደግሞ in order to determine the initial velocity of the two we can apply a trigonometric relationship. Let us start from sine. For example, sine ማለት ምንድነው? እዚህ ጋር sine ቴታ ማለት is opposite over hypotenuse ማለት ነው። ስለዚህ ኦፖዚቱ ለዚህ አንግል አንግሏ እቺ ስለሆነች ኦፖዚቱ ማን ነው? ቪ ኖት ዋይ ይሆናል ማለት ነው። ቪ ኖት እዚህ ጋር
ኦፖዚት አለ ሲካፈል እናደርግና ሃይፖቴነሱ ማለት ደግሞ the slant side of our right angle triangle which is v naught ማለት ነው now make a crisscross finally what do we have v naught y ከማንም ጋር ስለማይባዛ ብቻውን እንወስዳለን then v naught is going to be multiplied with sin theta ማለት ነው ስለዚህ ሁለቱ ተባዝተው ማንን ይሰጠናል ኢኒሻል ቬሎሲቲውን በዚህ መልኩ እናገኛለን ማለት ነው if you are using cos theta ማለት ደግሞ ምን ማለት ነው adjacent over hypotenuse ማለት ነው so the adjacent side for this angle theta is v naught x so v naught x ን እንደ adjacent አድርገን እንወስዳለን divided by the hypotenuse which is slant side which is v naught ማለት ነው now make a crisscross then finally we have what v naught x is equals to v naught times sin theta no cos theta ይሆናል ማለት ነው ስለዚህ በዚህ ኤክስፕረስ እናደርጋለን እና እንግዲህ ከባለፈው ሆሪዞንታል ፕሮጀክሽን የሚለየው በዚህ ነው v naught x ኤግዛክትሊ ከv naught ጋር እኩል ነበር ያለው ሆሪዞንታል ፕሮጀክሽን ላይ ዛሬ ግን ኢንክላይን ፕሮጀክሽን ላይ ሁለቱ እኩል አይሆንም v naught እና v naught x አችን እኩል አይሆንም rather v naught x is equivalent to v naught times cos theta ይሆናል and the y component was 0 in the horizontal projection but now in the case of inclined projection v naught y is equal to v naught sin theta ይሆናል ማለት ነው ስለዚህ በዚህ መልኩ ዲስክራይብ ማድረግ እንችላለን ማለት ነው ይሄንን እንግዲህ ካወቀን ወደ ቀጥታ ወዴት እንሄዳለን አሁን we are going to see this inclined projection by dividing it into two directions በሁለቱ አቅጣጫ ልክ ባለፈው ቪዲዮአችን ባለፈው ሌሰናችን ላይ እንዳየነው በሁለት ከፍለን እናያለን የመጀመሪያው motion in the x direction ነው ሁለተኛው in the y direction ይኖረናል when we talk about the horizontal component of this inclined projection it is everything is the same as we discussed in the previous video in the previous lesson አንድ አይነት ነው ወጥ ነው ምንም የተለየ ነገር የለውም ለምሳሌ ያን ምን ብለን ነበር net forceአችን 0 ነው ብለን ነበር the net force is equals to 0 and the acceleration in the x direction is 0 and also we can say that the velocity of the object in the x direction is constant ነው እንላለን ማለት ነው constant ይሆናል ስለዚህ እነዚህ ነገሮች ሲሟሉ ሞሽኑ ምንድነው ተብሎ ይታወቃል ዩኒፎርም ሞሽን ብለን እንወስደዋለን ማለት ነው ስለዚህ ኔት ፎርስ የለም ኔት ፎርስ ስለሌለ አክሰለሬሽን አይኖርም ምክንያቱም በኒውተን ህግ መሰረት acceleration is directly proportional with net force ስለሆነ አይኖርንም ማለት ነው አክሰለሬሽን የሚኖረው ደግሞ መቼ ነው አንደኛ ቅድም እንዳለው ኔት ፎርስ አይኖር ነው change in velocity መኖር መቻል አለበት in order to have an acceleration ስለዚህ እነዚህ ነገሮች ካሉ ሞሽኑ ዩኒፎርም ሞሽን እንደሆነ እናውቃለን ማለት ነው ታዲያ ዩኒፎርም ሞሽን መሆኑን ካወቅን በኋላ አሁን ምንድነው የምንፈልገው we are going to determine just the x component of a velocity just at any given time for example at this time when the object reaches at this point we have two components of the velocity one we have x let's say this is just vx ነው ማለት ነው the final velocity ማለት ይቻላል ወይም ደግሞ velocity at a time ማለት ነው ሁለተኛ ደግሞ እዚህ ጋር ማን አለን ማለት ነው vertically downward we have vy ማለት ነው እንግዲህ የነዚህ የሁለቱ ሪዛልታንት ደግሞ ምን ይሆናል ማለት ነው v naught ይኖረናል ማለት ነው v ይኖረናል ማለት ነው this v is the actual velocity object which object move የምታደርገው በዚህ velocity ነው እንጂ በሁለቱ አይደለም ይሄ ሁለቱን ለመረዳት እንዲመች ከፍለን ያየው ነው ስለዚህ the actual velocity is going to be v ማለት ነው ስለዚህ v actual velocity ያችናት ማለት ነው በዚህ መልኩ እንወስዳለን ታዲያ ይሄኛው x ኮምፖነንቱ እንደምታዩት ኢኒሺያሊ ሆሪዞንታል ነበር አሁንም after a certain time it is still horizontal ስለዚህ the magnitude in the direction of the velocity in the x direction never changes that's why we are saying constant ነው velocity ማለት አንደኛ magnitude constant ነው change አያደርግም vary አያደርግም ማለት ነው ሁለተኛ ደግሞ ዳይሬክሽኑ ቼንጅ አያደርግም ኮንስታንት ዳይሬክሽን ያለው ማለት ነው ስለዚህ እዚህ ጋር ሲደርስ ይሄን ይመስላል ለምሳሌ እዚች ጋር ብናደርገው ኦብጀክቱ ሆሪዞንታሊ በዚህ መልኩ ይኖረናል አንድ ሁለተኛ ወደታች ደግሞ v naught y ይኖረናል ስለዚህ ሁሉ ምንድነው ማለት ነው ሁሉ ጊዜ ምንድነው ማለት ነው ሆሪዞንታል እንደሆነ ያሳያል ማለት ነው ስለዚህ ባጭሩ እንግዲህ ምን ማለት እንችላለን velocity is constant and this velocity can be determined by using this equation since the velocity is constant since the motion is uniform motion we can say that v naught y is the same as vx ብለን እንወስዳለን v naught x ማለት ደግሞ እዚህ ጋር ቀደም ካልኩሌት እንዳደረግነው it is v naught times cos theta ማለት ነው በዚህ ዲተርማይን ማድረግ እንችላለን ማለት ነው the other point we can determine the distance the horizontal distance or the horizontal displacement just at a given time for example look ይሄ መነሻችን ቢሆን እስከዚህ ድረስ ያለው ለምንድነው እስከዚህ ያለው ፓርቲክሉ እዚህ አካባቢ ደርሳለች ብለን ካሰብን እስከዚህ ያለው ርቀት x እንለዋለን
R ማለት ግን it is the extreme point ማለት maximum displacement, horizontal displacement, and the object should return back to the original level in order to measure just R. X ግን at any position ያለ horizontal distance ነው። ስለዚህ R ከሆነ maximum horizontal distance ነው። X ግን the horizontal distance at any time ማለት ነው። ስለዚህ ይህንን X እንዴት አድርገን ዲተርማይን እናደርጋለን የሚለውን እሱን ካልኩሌት እናደርጋለን። ሌላው ደግሞ ከዚህ ፒክ ፖይንት ማለት የፍላይት ማክሲመም ሃይት ብለን እንወስደዋለን። just the height, vertical displacement or the height of the flight at any given time ከሆነ ግን we can simply say y እንላለን። ለምሳሌ ከዚህ ፖይንት እስከ ሆሪዞንታል እስከ ጥቁር መስመር ድረስ ያለውን ይሄንን ላይን y ብለን መውሰድ እንችላለን ማለት ነው። ስለዚህ አሁን እኛ የምንፈልገው ሆሪዞንታል ኮምፖነንቱን ስለሆነ x ማለት ምን ይሆናል እዚህ ጋር ማለት ነው x is equal to vx times time vx ማለት actually v0 times cos theta ነው ካለን እሱን አፕላይ እናደርግና ሲባዛ በታይም አድርገን እናስቀምጣለን ማለት ነው። ስለዚህ ሆሪዞንታል ኮምፖነንቱ በዚህ ነው። ምናልባት if you want to calculate time or if you are asked to calculate time by using the horizontal component, you can apply this equation which is x divided by v0 cos theta ይሄንን አፕላይ በማድረግ ካልኩሌት ማድረግ ይቻላል ማለት ነው። ስለዚህ በአጠቃላይ ሆሪዞንታል ዳይሬክሽኑ ወደ ሆሪዞንታል ሞሽኑ ይሄን ይመስላል ማለት ነው። ወደ ሁለተኛው ስንሄድ ሁለተኛው ደግሞ የሚያወራው ምንድነው about ሁለተኛው ኮምፖነንታችን ምንድነው y direction ነው። the motion will be proceed in the y direction too. That's why we are saying the motion is two dimensional. projectile two dimensional የተባለው በx እና በy direction at the same time በሁለቱም አቅጣጫ ትራቨል ማድረግ ስለቻለ ነው። ስለዚህ x በይሄን አይነት ባህሪ ያለው በy አቅጣጫ ደግሞ ምን አይነት ኔቸር አለው የሚለው እሱን እናያለን ማለት ነው። እሺ here just we have a net force acted in the motion ምንድነው ፍላይት ላይ ባለው በሚንቀሳቀሰው አካል ላይ ፎርስ አክት ይደረጋል ማለት ነው። ኔት ፎርስ አለ። ያ ኔት ፎርስ ግራቪቲ ነው ማለት እንችላለን። ስለዚህ ግራቪቲ የሚሆን ከሆነ አሁን ምንድነው የምንለው ኔት ፎርሳችን the net force is not zero which is a gravitational force ይሆናል። አሁን gravitational force ይሆናል and the acceleration in the y direction is not zero, it is the same as minus g ነው and the velocity changes constantly. There is change in velocity but that change in velocity is constant ይኖረናል ማለት ነው። እነዚህ እንግዲህ ፉልፊል ከሆኑ ምንድነው ብለን እንወስዳለን? ሞሽኑ ዩኒፎርምሊ አክሰለሬትድ ሞሽን ነው ብለን መናገር እንችላለን ማለት ነው። ስለዚህ በአጠቃላይ እነዚህን ሳቲስፋይ የሚያደርግ ፓርት ኦፍ ሞሽን ሆሪዞንታል ኮምፖነንት ብለን እንወስደዋለን። እንግዲህ ሆሪዞንታል ኮምፖነንት እንደዚህ ብለን ከገለጽን በኋላ ቀጥሎ ምንድነው የሚያስፈልገን? we have to determine just the value, the velocities and the vertical displacement. Let's start from the velocity. Initial velocity, as we have discussed before, it cannot be zero like a horizontal projection. Zero አይደለም። ስለዚህ ዜሮ ካልሆነ ደግሞ ቫልዩ ምንድነው ብለናል? v0 y sin theta ነው ብለናል። ስለዚህ v0 y is equals to v0 times sin theta ነው ብለን እንወስዳለን ማለት ነው። እሺ ከዛ we are going to determine vy. v0 y initial velocity in the y direction ነው። vy ካልገም ማለታችን ነው velocity of a flying object in the y direction at any given time ማለት ነው። ስለዚህ v0 y ማለት ምን ይሆናል ማለት ነው? v0 y vy is equal to v0 y minus gt ብለን በዚህ ኤክስፕረስ ማድረግ እንችላለን። v0 y ማለት ግን ምንድነው ብለናል እዚህ ጋር? v0 y ማለት v0 sin theta ነው። so you can put it here in this equation ይሄንን መጠቀም ትችላላችሁ ማለት ነው። ሶስተኛው እንግዲህ የምንፈልገው ምንድነው? vertical displacement እንፈልጋለን which is y ማለት ነው። vertical displacement it's not the maximum height አይደለም። maximum height ነው በእርግጥ በዚህ ፎርሙላ ነው የምንሰራው። በዚህ ፎርሙላ ተጠቅመን መስራት እንችላለን። ግን አሁን just vertical displacement at any given time ያን ነው ካልኩሌት የምናደርገው ማለት ነው። ስለዚህ እሱን ካልኩሌት ለማድረግ ምን እናደርጋለን ማለት ነው? v0 y times t minus 1 over 2 gt squared ብለን እንወስዳለን። አሁንም v0 y ማለት ምን ማለት ነው? v0 sin theta ማለት ነው። ይሄንን ተርም እዚህ ውስጥ መተካትና ማግኘት ይቻላል ማለት ነው ባጭሩ። ስለዚህ በዚህ እነዚህን ኢኩዌሽኖች በመጠቀም ዲስፕሌስመንቱን velocity at a time in the vertical axis እና initial velocity calculate ማድረግ እንችላለን ማለት ነው። and also maybe you can ask it
you can be asked about the time ካልኩሌት አድርጉ ሊባል ይችላል። የትኛውን ተጠቅማችሁ ቨርቲካል ኮምፖነንቱን ጊቭኑን እንደ ቨርቲካል አክሲስ ያለው ጊቭኖች የተሰጡ ከሆነ ያኔ ምን ታደርጋላችሁ ማለት ነው? since this is just a quadratic equation you can solve it by applying one of the methods that is used to solve a quadratic equation in mathematics. ማትስ ላይ የተማራችሁት quadratic equation solve ለማድረግ ሶስት ሜተዶች አሉ። አንደኛው ፐርፌክት ስኩዌር ሜተድ የሚባለው ነው። ሁለተኛው ጀነራል ፎርሙላ አለ። ሶስተኛው ደግሞ ፋክቶራይዜሽን ሜተድ ወይም ትራይኖሚያል ሜተድ የምንለው እነሱን ተጠቅመን ሶልቭ በማድረግ ታይምን ማግኘት ይቻላል። ሊኒየር አይደለም። እዚህ ጋር ኢኩዌሽናችን ሊኒየር ሳይሆን ምንድነው ኳድራቲክ ስለሆነ እነዛን አፕላይ ማድረግ ይኖርብናል። እዚህኛው በሆሪዞንታል ኮምፖነንት ስንጠቀም ግን ሞሽኑ ዩኒፎርም ሞሽን በመሆኑ ምክንያት የምናገኘው ኢኩዌሽን ሊኒየር ነው። ስለዚህ ሊኒየር ኢኩዌሽን በመሆኑ ምክንያት ኢዚሊ ታይም ካልኩሌት ማድረግ ይቻላል ማለት ነው። እንግዲህ ባጭሩ ሁለቱ ኮምፖነንት ኦፍ ሞሽን እነዚህ ናቸው ማለት ነው። ቨርቲካል ኮምፖነንት እና ሆሪዞንታል ኮምፖነንት ብለን በዚህ መልኩ ከፍለን እናያቸዋለን ማለት ነው። ቶታል ታይም ፍላይትን ማግኘት ላይ ትኩረት እናደርጋለን። ቶታል ታይም ፍላይት ማለት መጀመሪያ ምንድነው? it is the total time taken to stay moving object in air ይሆናል ማለት ነው። ወይም ደግሞ how long the moving object a flying object stays in air in the path የሚለውን ያንን ዲተርማይን ማድረግ ነው ማለት ነው። እና ቶታል ታይም ፍላይት አሁን ከሌሎች በምን ይለያል ካል ለምሳሌ ቅድም ምን ስንል ነበረ? ታይም ማለት just x over vx ማለት ነው። ወይም ደግሞ ምን ልንለው እንችላለን ብለናል? it can be calculated by using the quadratic equation ብለናል። ማለት quadratic equation ለምን እንላለን? y is equals to v naught sin theta times time minus 1 over 2 gt squared ነው። ይሄ quadratic equation ነው። ስለዚህ ይሄንን ኢኩዌሽን ተጠቅመን ካልኩሌት ማድረግ ይቻላል ብለናል። ስለዚህ ከነዚህ በምን ይለያል ያሁኑ ካለ? ምክንያቱም ቶታል ታይም ፍላይት ማለት ከተነሳበት ሌቭል ጀምሮ ዞሮ ይሄ ፍላይንግ ኦብጀክት በተነሳበት እዛ ሌቭል ላይ እስኪደርስ ድረስ ጠቅላላ የሚፈጀው ጊዜ ነው። ይሄ ግን just a time at any point ያንን ሜዥር ለማድረግ ነው። ለምሳሌ ፓዙ ሳያልቅ ልክ እንደዚህ እያለ ታይሙን ካልኩሌት አድርጉ ልንባል እንችላለን። ሶ ቶታል ታይም ፍላይት ሊሆን አይችልም ይሄኛው ማለት ነው። ወይም ደግሞ ዝቅ ብሎ እዚች ጋር እያለ ሊሆን ይችላል። ብቻ በተነሳበት ሌቭል ሳይደርስ ገና እያለ የሚያስፈልገውን ታይም ካልኩሌት ለማድረግ እነዚህ እንጠቀማለን። ቶታል ታይም ፍላይት ሲሆን ግን ጀስት ከተነሳበት ተመልሶ መድረስ እዛ ሌቭል ላይ መምጣት መቻል ያለበት ማለት ነው። ስለዚህ ያንን ነው ካልኩሌት የምናደርገው። So in order to express the total time flight mathematically we are going to start from one of the 5 equations in uniformly accelerated motion. So አንደኛው ማን ነው ማለት ነው? የትኛው appropriate ነው for this case? ይችን ራሷን መጠቀም እንችላለን። v naught sin theta times time minus 1 over 2 gt squared ይሄንን ኢኩዌሽን እንጠቀማለን። ከዛ በኋላ ታይም እንዴት ካልኩሌት ማድረግ እንደምንችል ፎርሙላውን ድራይቭ እናደርጋለን ማለት ነው። እሺ እዚህ ጋር እንግዲህ አሁን ምንድነው የምናደርገው መሰላችሁ? we are going to say the velocity the vertical displacement is 0. ለምንድን ነው y 0 ነው የምንለው? እስኪ እናንተ ለምን እንደሆነ መልሳችሁን ስጡ። እንግዲህ ምክንያቱ ምንድነው መሰላችሁ? እዚህ ጋር እንደዚህ የሚሆንበት ምክንያት ኦብጀክቱ ወደ ላይ ፍላይ ያደርጋል። ስለዚህ ቨርቲካሊ ሙቭ በሚያደርግበት ጊዜ እንደተስማማ ነው based on the agreement just the vertical component of the displacement is going to be positive. ወደ ላይ ሲል ፖዚቲቭ ነው ብለን እንወስዳለን። ለምን? all vectors moving upward or directing upward is known as is going to be positive ብለናል። and the vectors which is directed downward that will be negative. ስለዚህ ለዲስፕሌስመንት ሲሆን እዚች ጋር y ኔጌቲቭ እናደርጋለን፣ ይሄኛውን ቨርቲካል አፕዋርድ የሆነው ደግሞ ፖዚቲቭ እናደርጋለን። አሁን ኔቱን ለማግኘት ወይም ቼንጅ ኢን ዲስፕሌስመንት ለማግኘት ምንድነው የምታደርጉት? y ማይነስ y ሊሆን ነው። ይሄ ሲደምሩ ስንሰጣቸው 0 ይሰጣቸዋል። በዚህ ምክንያት ይሄን 0 ነው ብንል እንችላለን ማለት ነው። so 0 ከሆነ we can bring this mathematical term to our left side of equation. ስለዚህ ምን ይሆናል? ኔጌቲቭ የነበረው ፖዚቲቭ ይሆንና 1 over 2 gt squared is equals to v naught sin theta times time ይሆናል ማለት ነው። ታዲያ this time will be cancelled. በታይም ሁለቱን ብታካፍሉት ይሄኛው ታይም ይጣፋል። ይሄ ግን ቲ ስኩዌርድ ማለት ቲ ታይምስ ቲ ስለሆነ አንደኛው ቲ ይጣፋል፣ አንደኛው ይቀረናል። ስለዚህ ሁለቱንም ሳይድ በሁለት አባዙ። ስለዚህ ምን እናገኛለን? gt squared is equals to 2 times v naught times
ሳይን ቴታ ይኖረናል ማለት ነው። ሁለት እዚህ ጋር የመጣችሁ ሁለቱንም ሳይድ በሁለት አባዝተን ነው። ከዛ ሁለቱንም ደግሞ ለመልሰን ለማን እናካፍላለን? ለግራቪቲ እናካፍላለን። ተጣፋ። ስለዚህ ታይም ማለት ታይም ስኩዌርድ ማለት ምን ይሆናል? ሶሪ ታይም ስኩዌርድ አይደለም፣ ኦልሬዲ ስኩዌርዱ ስለጠፋ ቲ ብቻ ሆናለች ማለት ነው። ስለዚህ ቲ ማለት 2 ታይምስ ቪ ኖት ታይምስ ሳይን ቴታ ብለን በዚህ ኤክስፕረስ ማድረግ እንችላለን ማለት ነው። this is our mathematical expression for a total time total time በዚህ እናገኛለን። ምናልባት ግን ሃፍ ታይም የምትጠየቁ ከሆነ ሃፍ ታይም ማለት እዚህ ማክሲመም ሃይቱ ድረስ ብቻ ግማሽ ፓዙ ድረስ ብቻ ለመድረስ የሚያስፈልገው ጊዜ ማለት ነው። ስለዚህ ይሄ ዩኒፎርምሊ አክሰለሬትድ ሞሽን ስለሆነ ወደ ላይ ለመውጣት የሚፈጅበት ጊዜ እና ለመውረድ የሚፈጅበት ጊዜ ተመሳሳይ ነው። ለምን? አክሰለሬሽን g is constant ስለሆነ ማለት ነው። በዚህ ምክንያት ሁለትን ስናስወግዳት ወይም ይሄንን ኤክስፕሬሽን ለሁለት ስናካፍለው ታይም ሃፉ ማለት ነው። ሃፍ ታይሙ ምን ይሆናል ማለት ነው? ቪ ኖት ሳይን ቴታ ኦቨር ጂ የሚል ኤክስፕሬሽን እናገኛለን። ስለዚህ በዚህ ተጠቅመን ሃፍ ፓዙን ሃፍ ታይም ፍላይቱን ማግኘት እንችላለን ማለት ነው። ስለዚህ ቶታል ታይም ነው። ቀጣዩ ፖይንታችን ደግሞ ስለምን ይሆናል? አባውት ሬንጅ ይሆናል ማለት ነው። ሬንጅ ምን እንደሆነ እሱን ዲስከስ እናደርጋለን ማለት ነው። እንደ ሆሪዞንታል ዳይሬክሽን ያለው ማክሲመም ዲስፕሌስመንቱ ምን ተብሎ ይታወቃል? ሬንጅ ብለን እንወስዳለን። ስለዚህ ሬንጅ ማለት ይቺኛው ሆሪዞንታል ዲስፕሌስመንት ነው። ታዲያ በምን ይለያል ከኤክስ? ይሄኛው ኤክስ ጀስት ዲስፕሌስመንት አት ኤኒ ጊቭን ታይም ማለት ነው። ሬንጅ ስንል ግን the maximum horizontal displacement ነው። so the flying object should be returned back to its original its former level ማለት ነው። ለምሳሌ ይሄ ከሆነ ፎርመር ጀስት ኦሪጂናል ምንድነው መነሻ ሪፈረንሳችን ብላክ ላይኑ ከሆነ ከተነሳበት ተመልሶ እዚህ ብላክ ላይን ላይ እስኪደርስ ድረስ የሚሄደው ሆሪዞንታል ዲስፕሌስመንት ይሆናል። ለምሳሌ ፓርቲክሏ እዚህ ጋር ያለች እያወራን ከሆነ ሉክ እዚህ ጋር ያለ አሁን ልክ እዚህ ጋር እንመጣና እንቆርጠዋለን። ከዚህ እስከዚህ ያለው ርቀት ሬንጅ መሆን አይችልም፣ ኤክስ ነው መሆን የሚችለው። ከዚህ እስከዚህ ያለው ደግሞ ዋይ ነው፣ ኤች መሆን አይችልም። ስለዚህ ይሄኛው ኤክስ ስንል ጀስት ሆሪዞንታል ዲስፕሌስመንት አት ኤኒ ጊቭን ታይም ማለት ሲሆን አር ማለት ግን the time taken the maximum horizontal displacement ወይም the maximum of x ብለን እንወስደዋለን ማለት ነው። ስለዚህ ኤክስትሪም ፖይንት ነው የዚህ የሆሪዞንታል ፓዙ የመጨረሻው ረጅሙ ርቀት አር ብለን እንወስደዋለን ነው። ታዲያ ይህን አር ካልኩሌት ለማድረግ ምን ብለን እንጀምራለን መሰላችሁ? we can start from this equation በሆሪዞንታል ኮምፖነንት ጊዜ ቅድም ኤክስ ማለት vx ታይምስ ታይም ነው ብለን ነበረ። ስለዚህ ይህንን ኢኩዌሽን መጠቀም እንችላለሁ ማለት ነው። ግን ኤክስን እንተውና አሁን ማን እናደርገዋለን ማለት ነው? አር እናደርገዋለን። ለምን? ኤክስ እና አር አንድ ናቸው፣ ብቻ ታይም ሪፈረንሳቸው የሁለቱ የተለያየ ነው ማለት ነው። እሺ እዚህ ጋር ምን የሚተካ ሰብስቲቱት የምናደርገው ነገር ያስፈልገናል። vx ማለት v ኖት ታይምስ ኮስ ቴታ ማለት ነው። ምክንያቱም የምናወራው ኢንክላይን ፕሮጀክሽን ስለሆነ vx ማለት ከv ኖት ጋር እኩል አይሆንም። ከዛ ይልቅ ከv ኖት x ጋር ወይም ከv ኖት ኮስ ቴታ ጋር እኩል ነው ብለን እንወስዳለን። ቶታል ታይም ፍላይት ምክንያቱም ምንድነው ፍላይቱን ጨርሶ እዛው በተነሳበት ሌቭል ላይ ለመድረስ የሚያስፈልገው ወይም የሚፈጀው ጊዜ ቲ ቶታል ነው ካለን፣ ስለዚህ እዚህ ጋር የምንጠቀመው ቲ ቶታል ይሆናል ማለት ነው። ስለዚህ ቲ ቶታላችን ማለት ደግሞ 2 ታይምስ ቪ ኖት ሳይን ቴታ ዲቫይድድ ባይ ጂ ብለን እንወስዳለን። እነዚህ ሁለት ኤክስፕሬሽኖች አሉ። ታዲያ እነዚህን የት ውስጥ እናስገባቸዋለን? ወደ መጀመሪያው ኢኩዌሽናችን እናስገባለን። ስለዚህ አር ስኳር ውስጥ ምን ይሆናል ማለት ነው? ቪ ኖት ኮስ ቴታ ታይምስ ታይም ደግሞ ቶታል ታይም ማለታችን 2 ታይምስ ቪ ኖት ሳይን ቴታ ኦቨር ጂ ይኖረናል ማለት ነው። ይሄን እናገኛለን። ከዛ በኋላ ሁለቱም ማባዛት ነው። ይሄኛው ጀስት ዲኖሚኔተር ስለሌለው ዋን ማድረግ እንችላለን። ኑሜሬተር ዊዝ መልቲፕላይድ ዊዝ ኑሜሬተር ኤንድ ዲኖሚኔተርስ ዊል ቢ መልቲፕላይድ ቱ ኢች አዘር። ስለዚህ ምን ይሆናል ማለት ነው? አር ሬንጅ ማለት እዚህ ኳልስ ቱ ቪ ኖት ታይምስ 2 ቪ ኖት ላይክ ተርም ስለሆነ ወይም ኤክስ ታይምስ 2 ኤክስ እንደማለት ነው። 2x ስኩዌርድ ይሆናል። ለዚህ ኬስ ቪ ኖት ታይምስ 2 ቪ ኖት it becomes 2 times v ኖት ስኩዌርድ ይሆናል ማለት ነው። ሳይን ሲባዛ በኮሳይን ደግሞ ሳይን ቴታ ኮስ ቴታ ብለን ብናስቀምጠው እንችላለን። ለምንድን ነው ያቀዳደምነው? ኮስ ቴታ ሳይን
ኮስቴታ ሳይንቴታ ኮስቴታ ብትሉት ለውጥ አያመጣም። ምክንያቱም መልቲፕሊኬሽን ኮሚቴቲቭ ፕሮፐርቲ ስላለው ቢቀዳደሙ ለውጥ አያመጣም ማለት ነው። ስለዚህ ይሄ ኤክስፕሬሽን አለ። ይሄ እንግዲህ የመጀመሪያው ኢኩዌሽናችን አድርገን ኮንሲደር ማድረግ እንችላለን ማለት ነው። ሶ ሬንጅ ካን ቢ ካልኩሌትድ ባይ ዲስ ኢኩዌሽን። ሌላ ሁለተኛ ኢኩዌሽን እንፈልግ። ታዲያ ሁለተኛውን ኢኩዌሽን ድራይቭ ለማድረግ ግን የማትስ ቲዎሪ ምንድነው ይሄ ህግ ማስታወስ ይኖርብናል። ያ ህግ ምንድነው የሚለው ደብል አንግል ቴረም ይባላል። እና ምንድነው ሳይን ቴታ ለምሳሌ ቢኖረን ሳይን ቴታ ፕላስ ቤታ ቢኖረን ምንድነው ሳይን ቴታ ሲባዛ በኮስ ቤታ ይሆንና ሲደመር ይሄ ፕላስ ከሆነ ፕላስ ነው ለሳይን፣ ለኮስ ቢሆን ማይነስ ይሆን ነበር። ሳይን ኮስ ያሉንም ሳይን ኮስ ነበር ለኮሳይን ቢሆን ነው ይሄ ኮሳይን ቢሆን ነው። እኛ ግን ለሳይን ስለሆነ የሚያስፈልገን ሳይን ቴታ ፕላስ ቤታ ከሆነ ሳይን ቴታ ኮስ ቤታ ፕላስ እዚህ ጋር ቴታ የነበረውን ትቀይሩትና ቤታ ታደርጉታላችሁ። ኮስ ቤታ የነበረውን ደግሞ ወደ ቴታ ትቀይራላችሁ ማለት ነው። እንግዲህ ሁለት የተለያዩ አንግሎች ለምሳሌ 15 እና 40 ዲግሪ ቢሆን ኖሮ እንደዚህ ማለት ትችሉ ነበር። ግን የተሰጠን አንድ አይነት አንግል እኛ የምናወራው አባውት ሲንግል ፕሮጀክሽን አንግል ስለሆነ ቤታ የሚባለውን እንትሆና ቴታ እናደርጓለን። ስለዚህ ቤታ ባለበት ቦታ ሁሉ ቴታን መልሳችሁ ትተካላችሁ ማለት ነው። ስለዚህ ሳይን ቴታ ፕላስ ቴታ ማለት ምን ማለት ነው? ሳይን ቱ ቴታ ማለት ይሆናል። ሳይን ቱ ቴታ ማለት ይሆናል። ይሄ ደግሞ ሳይን ቴታ ኮስ ቴታ፣ ሳይን ቴታ ኮስ ቴታ ሁለቱም አንድ አይነት ናቸው። ላይክ ኤክስ ፕላስ ኤክስ ቱ ኤክስ እንደምንለው አይነት ማለት ነው። ስለዚህ ቱ ታይምስ ሳይን ቴታ ኮስ ቴታ ይሆናል ማለት ነው። አሁን ከዚህኛው ኢኩዌሽን ጋር ነው የምናወዳደረው። እቺን ሁለት ወደ ውስጥ አስገቧትና ምን ይሆናል ማለት ነው? እዚህ ጋር r is equals to v naught squared ከዛስ ሁለት ወደ ውስጥ ስትገባ 2 times sin theta cos theta divided by what g ይሆናል። ይሄን በቅንፍ አሉት። ታዲያ ይሄንን ሁለቱን ምን ማድረግ ነው? አሁን ማወዳደር ነው። አንድ አይነት ናቸው። ጂን ትተውትና ይሄን ከላይ ያለው ኑሜሬተሩን ብቻ ማለት ነው። ስለዚህ ይሄ ማለት ከማን ጋር እኩል ነው? ከሳይን ቱ ቴታ ጋር እኩል ከሆነ ቱ ሳይን ቴታ ኮስ ቴታ የሚለውን በሳይን ቱ ቴታ ተካዋለሁ ማለት ነው። ስለዚህ ሬንጅ ምን ይመጣል ማለት ነው? ቪ ኖት ስኩዌርድ ከዛስ ሳይን ከዛስ ቱ ቴታ ትጠቀማላችሁ። ኦቨር ማን አለን? ጂ አለን ማለት ነው። ስለዚህ በዚህ ተጠቅመን ካልኩሌት ማድረግ እንችላለን። ይሄኛው ሁለተኛው ኢኩዌሽናችን ይሆናል ማለት ነው። እንግዲህ ማክሲመም ሬንጃችንን ካልኩሌት ማድረግ ይሄን ወይም ይሄንን መጠቀም ትችላላችሁ። የመጨረሻው ነጥባችን ማን ይሆናል ማለት ነው? ቨርቲካል ዲስፕሌስመንት ማክሲመም ሃይት ይሆናል ማለት ነው። ማክሲመም ሃይት እሺ ማክሲመም ሃይትን ጀስት እንደዚህ አድርገን ሲምቦል ማድረግ እንችላለን። ታዲያ ምን ማለት ነው ማክሲመም ሃይት ማለት? እሺ ማክሲመም ሃይት is the maximum of a vertical displacement ማለት ነው። maximum of a vertical displacement maximum vertical displacement ማለት ነው። በቃ ባጭሩ እንደዛ ብለን መግለጽ እንችላለን። ስለዚህ ምንድነው የትኛዋ ነች ማለት ነው? እቺ በቀይ ያስቀመጥናት ኤች ማለት ይሄ ነው። የፍላይቱ ቶታል ማክሲመም ሃይት ቨርቲካሊ ማክሲመም መውጣት የሚችለው የትን ነው፣ ምን ያህል ዲስታንስ ድረስ ነው የሚለውን እሱን ካልኩሌት እናደርጋለን ማለት ነው። ታዲያ ያንን ካልኩሌት ለማድረግ አሁንም ከአምስቱ የዩኒፎርምሊ አክሰለሬትድ ሞሽን ላይ ከምታውቋቸው አምስቱ ኢኩዌሽኖች ውስጥ አንደኛውን አፕላይ ማድረግ ይቻላል። ለምሳሌ ይሄ እዚህ ጋር ስንሰራበት የቆየውን ይሄን መውሰድ ትችላላችሁ፣ ወይም ደግሞ ይሄኛውን መጠቀምም እንችላለን። የትኛውን ልውሰድ መሰላችሁ? እኔ ቀየር ለማድረግ ያክል vy squared is equals to v naught y squared times minus 2 times g h max ይሄንን ወስደን ማለት ነው። በነገራችን ላይ እያንዳንዱ እነዚህ ኢኩዌሽኖች እየቀየርናቸው ነው እንጂ ቅድም እንዳልኩት የዩኒፎርምሊ አክሰለሬትድ ሞሽን ላይ ያሉ የምናውቃቸው ናቸው ማለት ነው። ታዲያ እዚህ ጋር ይሄንን ዜሮ ላደርገው ለምንድነው? እንዲመቸኝ ስለምፈልግ ሳይሆን ወይም እንዲቀልልኝ ስለምፈልግ ሳይሆን የምፈልገው ማክሲመም ሃይት ነው። if I ask to calculate the maximum height, at the maximum height the object is going to be stationary in the vertical direction for a movement ማለት ነው።
በጣም ለትንሽዬ ፍራክሽን ኦፍ ሰከንድ ሊሆን ይችላል ማክሲመም ሄዶ ሊመለስ ባለበት ቅጽበት ላይ ፓርቲክሉ ወይም ፍላይንግ ኦብጀክቱ ምን ይሆናል ማለት ነው ስቴሽነሪ ይሆናል በዛች ሙቭመንት ላይ ያለችበት ፖዚሽኑ ማክሲመም ሃይት ነው ሶ እዛች ዴፊኒት ፖይንት ላይ እዛች ዴፊኒት እንትን ላይ ሌንግዝ ላይ ሃይት ላይ ምን ይሆናል ቬሎሲቲ ፋይናል ቬሎሲቲው ዜሮ አድርገን ኮንሲደር ማድረግ እንችላለን ቬሎሲቲው ዜሮ ነው ማለት ግን አክሰለሬሽኑ ዜሮ ነው ማለት አይደለም ምክንያቱም አክሰለሬሽን ማለት the time rate of change of velocity ነው ቬሎሲቲ ቼንጅ እስካደረገ ድረስ አክሰለሬሽን ዲተርማይን ማድረግ እንችላለን ወይም አክሰለሬሽን ኤግዚስት ያደርጋል ቬሎሲቲ ኮንስታንት ከሆነ ብቻ ነው አክሰለሬሽን ማይኖር ወይም ኔት ፎርሱ ዜሮ የሚሆን ከሆነ እዚህ ጋር ግን ፋይናል ቬሎሲቲው ዜሮ ነው ማለት ነው እንጂ ኦብጀክቱ ቬሎሲቲ ቼንጅ አላደረገም ማለት አይደለም ቨርቲካል ኮምፖነንቱ ላይ ከሆነ ኢኒሻል ቫልዩ v ኖት y ወደ ፋይናል ቫልዩ vy ኮንቨርት ሆኗል ተቀይሯል እና እዚህ ፒክ ፖይንቱ ላይ vy ያችን ዜሮ ነው ብለን መውሰድ ነው ስለዚህ አክሰለሬሽናችን ስቲል vy ማይነስ g ነው የት ላይ አት ማክሲመም ሃይት እዚህ ነጥብ ላይ አሁንም አክሰለሬሽናችን ማይነስ g ነው ማለት ነው እሺ ይሄን ከወሰን በኋላ አሁን let us bring this expression to the left side of our equation and it becomes 2 times g times h is equals to v naught y ማለት ደግሞ v naught sin theta ማለት ነው then make it square ስለዚህ ሁለቱንም ስኩዌር ታደርጋላችሁ ከዛ h እንዲቀርልን ሁለቱንም ሳይድ ለ2g ማካፈል ይጠበቅብናል ስለዚህ ለ2g ይሄኛውንም ለ2g እናካፍላለን ጠፋ then height ወይም h ማለት ምን ይሆናል ማለት ነው ይሄን ስኩዌር ስታደርጉት ልክ x squared xy squared ቢኖረን x squared y squared ማድረግ እንደምንችለው አይነት እዚህ ጋር ምን ታደርጋላችሁ ማለት ነው v ኖትን ለብቻው ስኩዌር ሳይንንም ለብቻው ስኩዌር ታደርጉትና በዚህ መልኩ ይቀመጣል ኦቨር 2g ይኖረናል እንግዲህ እቺኛዋ የማን ኢኩዌሽን ናት ማለት ነው ማክሲመም ሃይት ለማግኘት የምንጠቀምባት ኢኩዌሽን ናት ማለት ነው ታዲያ እዚህ አሁን አንድ ነገር እንድታስታውሱ የምፈልገው ነገር ሳይን ቴታ ስኩዌርድ ማለትና ሳይን እንደዚህ ሳይን ቴታ ስኩዌርድ እና ሳይን ስኩዌር ቴታ ሁለቱ አንድ አይነት ናቸው ወይ መስላችኋል አይደሉም ምክንያቱ ደግሞ ያልሆነበት ምክንያት ምንድነው ሳይን ስኩዌር ቴታ ማለት ለምሳሌ 30 ዲግሪ የተሰጣችሁ ቢሆን ሳይን ስኩዌር ቴታ አድርጉት ማለት ሳይን ቫልዩ ወይም 30 ዲግሪን ስኩዌር አድርጉት ማለት ነው ስለዚህ 900 ይመጣል ማለት ስለዚህ ሳይን 900ን ፈለጋችሁ እንደማለት ነው ሳይን ስኩዌር ቴታ ማለት ግን የ30 ዲግሪን ቫልዩ ታወጣላችሁ ስለዚህ ሳይን 30 ማለት ስንትነው 0.5 ማለት ነው ስኩዌር ስታደርጉ 0.25 ይሰጣል ስለዚህ ይሄኛው አፕሮፕሪየት ነው ይሄኛው ግን ትክክል አይደለም ማለት ነው በዚህ መልኩ ኤክስፕረስ እናደርጋለን እንግዲህ ቶታሊ በአጠቃላይ ስለ ኢንክላይን ፕሮጀክሽን አይተናል ስለ ኢንክላይን ፕሮጀክሽን በሁለት ኮምፖነንት ከፍለን አይተናል ኤክስ ዳይሬክሽን እና በዋይ ዳይሬክሽን ምን ባህሪ እንዳለው ተረድተናል ሌላው ያየነው ዛሬ ምንድነው about total time flight ሬንጅ እና ስለ ማክሲመም ሃይት ዲስከስ አድርገናል ማለት ነው እንግዲህ የዛሬው ትምህርታችን በዚህ እናጠናቅቃለን በነገራችን ላይ እዚህ ጋር ስጽፍ ጂን ረስቻለሁ ስለዚህ ጂን መጨመር ይኖርብናል ማለት ነው ይቀጣ ለዚህ እዚች ጋር ጂ አለች ኦቨር ጂ አለ ማለት ነው ስለዚህ በአጠቃላይ ቶታል ታይም ፍላይት ለመፈለግ በዚህ ፎርሙላ ማግኘት እንችላለን ሬንጅ ደግሞ ከሁለቱ አንዱ መርጠን መጠቀም እንችላለን ማክሲመም ሃይት ምን ጠየቅ ከሆነ ደግሞ በዚህ ፎርሙላ ማግኘት እንችላለን ማለት ነው ስለዚህ በአጠቃላይ የዛሬው ትምህርታችን ኢንክላይን ፕሮጀክሽን ላይ ያጠነጠነ ነበር ማለት ነው እስካሁን ስላዳመጣችሁኝ አመሰግናለሁ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሁላችሁም ሰላም ሁኑ እንግዲህ በሚቀጥለው ቪዲዮአችን ሊሆን የሚችለው ምንድነው እነዚህን እስካሁን ዲስከስ ያደረግነውን ነጥብ መሰረት በማድረግ ጥያቄዎችን ኤግዛምፕሎችን እንሰራለን እንግዲህ እስከዛ ድረስ ሰላም ሆኑ ላለው መልካም ጊዜ